سلام سلام تماروج دين ناچو سلام نو شاول ناي زاري سواتين اكفل ماتيماتيكس يونيت 1 بيزيك كونسبت اوف سيتس يميلون نو من ناو تماروج انجدي لليو تماروج اندي درس ينن چانال سبسكرايب بمارك يدول ملكتون بمجان للاك زي فيديو سننج اندي درس اچو عدرقو خلاسا چن جمرال لن بتچال متن قلل لبالوني تالاس ردا چو موكرالو اسكي بدن بتاكتا تلو تماروج شابتر 1 Basic concepts of sets نو ميلو set مالت ياو كا definition ونجمر set is a collection of well defined objects تماروج set مالت سبسب مالت نو سبسب مالت a collection of well defined objects نزا define يون objects موانا لباچو مانو است قطر ليوني چلا ليوني نگر سقوف ليوني چلا ليا يتسط انگر well known يتاوك موانا لبت مالت نو يا نگر مندنو يونه قطروچ بيسطن انزي قطروي لمسه ذا سيت اوف هول نمبر ذا سيت اوف هول نمبر ليزان 3 بنبال 0 1 2 ناتشو 3 قطروچ አሉ ማለት ነው እንዛ እነማን ናቸው 0 1 እና 2 ናቸው ማለት ነው ዩኒቨርሲቲ ስንል ምንድነው ስብስብ ስንል ዌል ዲፌንድ ኦብጀክት መሆን አለበት ማለት ነው ዘ ኢንዲቪዥዋል ኦብጀክት ኢን ሴት አር ኮልድ ሜምበርስ ኦር ኤሌመንትስ ይባላሉ ተማሪ individual element እዛ ሴት ውስጥ ያሉ ኦብጀክቶች member ወይም elements of a set የዛ ሴት member ወይም element ይባላሉ ማለት ነው the braces are used to enclose the member of the set አሁን memberዎቹን ደግሞ enclose ለማድረግ ምን እንጠቀመው ምንድነው ተማሪዎች brace ነው ይሄኛው brace ነው እንጠቀመው ማለት ነው each element of a set separated by comma are listed between a pair of braces ነው without repetition ሴቶችን ሊስት ስናረግ መድገም የለብንም የተደገመ ከሆነ ምንም ቫልዩ የለውም ማለት ነው ለምሳሌ ንበልና a ማለት አሁን እዚህ ጋር ሴት a 3 ኤሌመንቶች አሉት 1 2 እና 3 እነዚህ ኤሌመንቶች ወይም ሜምበሮች በኮማ ነው የሚለያዩት ማለት ነው በኮማ ነው የሚለያዩት እነዚህ ደግሞ ኢንክሎዝ የሚደረጉት ምንድነው ወነው በዚህ ብሬስ ነው ማለት ነው መደጋገም የለባቸውም ሴቶቹ አንድ ሴት ውስጥ ያለ እንትን መደጋገም የለበትም እና we use capital letters like a b c d and others to denote sets ሴቶችን ዲኖት ለማድረግ ካፒታል ሌተሮችን ነው የምንጠቀመው ማንኛውም ከየቱ ከኤስ ከዜድ ያለውን መጠቀም እንችላለን ማንኛውም ሌተር ማለት ግን ካፒታል ሌተር ነው መሆን የለበት ነው ለምሳሌ ቢ ልናረግ እንችላለን ቢ ሴቶችን እንትን ለማለት ማለት ነው እዛ ውስጥ ያሉት ግን ብሬስ ውስጥ ያሉት ግን መሆን ያለባቸው ምንድነው ስሞል ሌተር ነው ማለት ነው we use small letters to denote elements of the set elementsዎች ውስጥ ያሉት ምንድነው መሆን ያለባቸው ስሞል ሌተር ለምሳሌ a ሊሆን ይችላል b ሊሆን ይችላል c ሊሆን ይችላል ውስጡ ማለ ያለውን ግን በምንድነው የሚለያዩት በኮማ ነው to show that a particular item is an element of a set እዚህ ውስጥ ያሉ አይተሞች ሜምበሮች አን ኤሌመንት ኦፍ ኤ ሴት እነሱ ለማሳየት ኤሌመንት የሚለውን ሲምቦል እንጠቀማለን ማለት ነው ለምሳሌ እዚህ ጋር ኤ ኢዝ ኤሌመንት ኦፍ አን ኤሌመንት ኦፍ ቢ እንደገና ቢ ኢዝ አን ኤሌመንት ኦፍ ቢ ሲ እንደገና ሲም ሲዝ ኤሌመንት ኦፍ ቢ እንላለን ማለት ነው እነዚህ ኤሌመንት የሚለውን ምልክት መጠቀም አለብን ማለት ነው ሾ ፓርቲኩላር ኤሌመንቶች ወይም ሜምበሮችን ለማሳየት ማለት ነው የሆነ ደግሞ እዚህ ውስጥ ደግሞ ሜምበር ያልሆነ ደግሞ የቢ ሜምበር አይደለም ለማለት ምንድነው ይሄን ምልክት እንጠቀማለን ማለት ነው ኖት ኤሌመንት ኦፍ ለምሳሌ እዚህ ጋር ዲዝ ኖት ኤሌመንት ኦፍ ቢ እንላለን ማለት ነው ኤሌመንት አይደለም እሱ የዚህ ኤሌመንት አይደለም ማለት ነው እንዴ ተማሪዎች እስኪ ለምሳሌ ኤግዛምፕል እንይ ዘ ሴት ኦፍ ኦል ቮውልስ ኢን እንግሊሽ አልፋቤት ካን ቢ ሪፕሬዘንትድ አስ ለምሳሌ ምን እንበለው እንትኑ ዲ እንበለው ካፒታል ሌተር ነው የምንጠቀመው ብለናል ከዛ ሴቶቹን ደግሞ ኢንክሎዝ ለማድረግ ይሄኛውን ብሬስ እንጠቀማለን ሴት ኦፍ ኦል ቮውልስ በእንግሊዝኛ አልፋቤት ቮውሎች እነማን ናቸው ኤ ኢ አይ ኦ እና ዩ ናቸው ማለት ነው እዚ እንደዚህ
denote እናደርጋለን ማለት ነው set of all vowels in english alphabet ለምሳሌ a is an element of d a is an element of d ማለት እንችላለን e is an element of d ማለት እንችላለን i is an element of d ማለት እንችላለን o is an element of d ማለት እንችላለን u is an element of d ታማሪው እዚህ ጋር ምንድነው ማድረግ ያለብን ኤሌመንቶችም ሜምበሮችም መድገም የለብንም ማለት ነው ሌላ ሁለተኛ ኤግዛምፕል if n ኩሪናል ብሬስ አለን 2 4 6 8 10 አለን then identify all members or elements of set n እናማን ናቸው አሁን እዚህ ጋር ሶሉሽን ተማሪዎች ሶሉሽን ብለን የኤን ኤሌመንቶች እነማን ናቸው ሁለት ኤሌመንት ኦፍ n አለ እንደገና አራት ኤሌመንት ኦፍ n አለ ሌላ 6 element of n አለ 8ም እንደገና element ነው ሌላ ማን አለ 10 is element of n እንላለን ማለት ነው እነዚህ ናቸው elementዎቹ ማለት ነው እዚህ ውስጥ ያሉት ኦኬ ሌላው እዚህ ጋር ምንድነው እዚህ ጋር ያለው example identify whether each of the following are sets or not አሁን እዚህ ጋር ያሉት እንትኖች set ናቸው ወይስ አይደሉም የሚለውን እስኪ የመጀመሪያው ምንድነው እዚህ ጋር collection of all whole numbers less than 5 ለምሳሌ ይሄን t ልበለውና ወይ ደግሞ w ልበለው ወይ ካፒታል ማድረግ አለበት collection of whole number የሙሉ ቁጥሮች ከአምስት የሚያንሱ ማለት ነው ሙሉ ቁጥር ከዜሮ ነው የሚጀምረው 0 1 2 3 4 እነዚህ ናቸው ማለት ዌል ዲፋይንድ ናቸው ሌላ የለም ከዚህ ቁጥር ሌላ ማለት ነው እነዚህ ሌላ ሆል ነምበር የለም ማለት ነው ቢ ላይ ደግሞ ዘ ኮሌክሽን ኦፍ 5 ሞስት ታለንትድ ራይተርስ ኦፍ ኢትዮጵያ ለምሳሌ ቢ ላይ ምንድነው ዘ ኮሌክሽን ኦፍ 5 ሞስት ታለንትድ ራይተርስ አሁን ኢትዮጵያ ውስጥ ታለንትድ ራይተር ምንድነው እነዚህ ፕሪ ዲፋይንድ የሆነ ሮል የለም ላንዱ ታለንትድ ራይተር ለሌላው ላይ ሆነ ይችላል ማለት ነው ይሄ ነገር ሴት አይደለም ስለዚህ የመጀመሪያው ሴት ነው ሁለተኛው ኢዝ ኖት ሴት አይደለም ማለት ነው እሺ እዚህ ጋር አራተኛ how many elements does each of the following sets contain አሁን ይሄ ቢ የሚባል ሴት ስንት ኤሌመንቶች አሉት እስኪ እናውጣቸው እዚህ ጋር ሶሉሽን ብለን አሁን ማን ማን ናቸው ኤሌመንት 1 is element of b እንደገና 2 element of b ማን አለ 4 is an element of b ነው ሌላ ማን አለ እዚህ ጋር አንድ ተደግሟል ስለዚህ መድገም አይጠበቅብንም ማለት ነው ስንት ሜምበር አለው ማለት ነው 3 ኤሌመንቶች አሉት ማለት ነው 3 ሜምበር አለው ማለት ነው ሴት b ኦኬ ተማሪዎች ሌላው a set which do not have an element or member is called empty set ወይም null set ይባላል ማለት ነው የሆነ set ምንም member ምንም element ከሌለው empty set ይባላል ማለት ነው ምንም ከሌለው ማለት ነው we use the symbol ይሄኛውን brace ወይ ደግሞ ይሄኛውን ምልክት መጠቀም እንችላለን empty setን represent ለማድረግ ማለት ነው ምሳሌ ነው እስኪ example the set of whole numbers less than 0 አሁን set of whole numbers less than 0 አለን እዚህ ጋር የለንም ስለዚህ ይሄኛው ምንድነው empty set ነው ማለት ነው ምንም የለውም ማለት ነው ምንም set የለም the set of natural number less than 1 መቁጠሪያ ቁጥር ከአንድ የሚያንስ እንትን የለንም ማለት ነው ይሄ ምንድነው ማለት ነው empty set ነው ማለት ነው ምንም element ወይ member የለም በውስጡ ማለት ነው the set of cat is that can fly ተማሪዎች cat ሆኖ መብረር የሚችል የለም ይሄ ምንድነው ማለት ነው empty set ነው ማለት ነው the set of whole numbers between 5 and 6 አሁን ይሄ በ5 እና በ6 መካከል ምንም ሙሉ ቁጥር የለም ስለዚህ ይሄ ምንድነው ማለት ነው empty set ነው ማለት ነው ተማሪዎች empty set ገብቷችኋል empty set ማለት ምንድነው ውስጡ ምንም element ወይ ምንም member የሌለው ማለት ነው ሌላው ምንድነው ተማሪዎች ምን ነው equal set እና equivalent set የሚባሉ አሉ
equal set ከሚለውን ጀምር ተማሪዎች equal set ማለት two non empty sets and we are said to be equal if they have exactly the same elements ምንድነው ሁለት ሴቶች empty ያልሆኑ ሁለት ሴቶች equal set የምንላቸው እኩል የሆነ ኤሌመንት ወይም እኩል የሆነ ሜምበር ሲኖራቸው ማለት ነው። እኩል የሆነ ኤሌመንት ወይም እኩል የሆነ ሜምበር ሲኖራቸው ማለት ነው። ስንጽፍም ደግሞ a equals to b ኤኛውን እንጠቀመው ማለት ነው። ለምሳሌ ተማሪዎች a 1 2 3 እንበልና b ደግሞ 4 7 9 ብንል ምንድነው exactly the same element እነዚህ አሁን m 3 ነው ያለው b 3 ነው ያለው equal ናቸው አይደሉም ለምን the same element አይደለም እዚህ ጋር 1 2 እና 3 ናቸው ያሉት እዚህ ጋር ደግሞ 4 7 እና 9 ናቸው ስለዚህ እነዚህ ምንድናቸው equal አይደሉም ማለት ነው ምንድነው same elementዎቹ the same መሆን አለባቸው ማለት ነው እዚህ ጋር 1 2 3 ካለ እዚህ ጋርም 1 2 3 ነው መሆን ያለበት እዚህ ጋር 4 7 9 ካለ እዚህ ጋርም 4 7 9 ነው መሆን ያለበት ተመሳሳይ ኤሌመንት ተመሳሳይ ሜምበር መኖር አለበት ማለት ነው ሁለቱም ሶስቱም ሴቶች ቢኖሩ ማለት ነው ለምሳሌ ኤግዛምፕል ላይ ሌት a p q r s አሉ b ላይ ደግሞ q r p s አሉ ስለዚህ ይሄኛው ኢኳል ነው ወይስ አይደለም a ላይ ምን አለ p አለ b ላይም p አለ a ላይ q አለ b ላይም q አለ a ላይ r አለ b ላይም r አለ a ላይ s አለ b ላይም s አለ ስለዚህ ተመሳሳይ ሆነ አንድ አይነት የሆነ ምንድነው ያላቸው ሜምበር ወይም ኤሌመንት አላቸው ስለዚህ እነዚህ ምንድናቸው ማለት ነው ኢኳል ሴት እንላቸዋለን ማለት ነው ኢኳል ሴት እንላቸዋለን ማለት ነው ኦኬ ሌላው ምንድነው ሁለተኛ ኤግዛምፕል ሌት ሲ ኩሎናል 1 1 2 2 3 ዲ ደግሞ 1 2 3 ኢሲ ኤንድ ዲ አር ኢኳል አለ አሁን እዚህ ጋር ማን አለ 1 አለ እዚህ ጋርም 1 አለ እዚህ ጋር 2 አለ እዚህ ጋርም 2 አለ እዚህ ጋር 3 አለ እዚህ ጋርም 3 አለ አሁን ተማሪዎች እዚህ ጋር አንድ ተደግሟል ሁለት ተደግሟል እዚህ ጋር አሁን እዚህ ጋር ሲ ምን ብለን መጻፍ እንችላለን አንድ ሁለት ሶስት ብለን መጻፍ እንችላለን ኤንድ ዲ ምንድነው አንድ ሁለት ሶስት ስለዚህ ሲ እና ዲ ሲ ላይ ያለው 1 2 3 ነው ዲ ላይ ያለው 1 2 3 ነው ስለዚህ እነዚህ ምንድናቸው ማለት ነው ኢኳል ሴት ናቸው ማለት ነው equal set ናቸው እነዚህ ማለት ነው እስኪ ሶስተኛው ኤግዛምፕል ላይ let e u v x አለ f ላይ ደግሞ x u 3 አለ እነዚህ እኩል ናቸው u እዚህ ጋር አለ እዚህ ጋርም አለ v እዚህ አለ እዚህ አለ x እዚህ አለ እዚህ አለ 3 እዚህ አለ እዚህ አለ ስለዚህ e እና f ተመሳሳይ ሆነ ምን ይላቸው ሜምበር ይላቸው since e and f have different elements or members they are not equal set ተመሳሳይ የሆነ ሜምበር ወይም ኤሌመንት ስለሌላቸው equal set አይደሉም ማለት ነው equivalent set ማለት ምንድነው two sets a and b are said to be equivalent ሁለት ሴቶች a እና b equivalent ምንላቸው ምንድነው if and only if they have equal members of elements ውስጥ ያለው ስላለው ነገር ችግር የለውም እዚህ ጋር ግን ሁለት ሴቶች ውስጣቸው ላይ
ያለው ኤሌመንት ወይም ሜምበራቸው እኩል መሆን አለበት። እዛ ጋር 3 ካለ እዛ ጋርም 3 መሆን አለበት። እዚህ ጋር 4 ካለ እዛ ጋርም 4 መሆን አለበት። ለምሳሌ ኤ እንበልና 7 10 15 ቢ ላይ ሲ ጂ ቲ መሆን አለበት እንበልና እዚህ ጋር ስንት ሜምበር አለ? 3 አለ። እዚህ ጋርም ስንት አለ? 3 አለ። ስለዚህ ኤ እና ቢ ምንድናቸው ማለት ነው? ኢኩቫለንት ናቸው ማለት ነው። ኢኩቫለንት ለመጠቀም ኤን ሲምቦል ነው የምንጠቀመው። ኢኩቫለንት ናቸው ማለት ነው። እስኪ ኤግዛምፕል እንይ። ሌት ኢ ዩ ቪ ኤክስ ኤንድ ኤፍ ኤክስ ዩ 3 አር ኤ ኤንድ ኤፍ አር ኢኩቫለንት አለ። ስለዚህ ተማሪዎች ኢኩቫለንት ስንል ውስጡ ያለው ሜምበር እኩል መሆን አለባቸው። እዚህ ጋር 3 ኤሌመንት አለ። እዚህ ጋርም 3 ኤሌመንት አለ። ስለዚህ እኩል ሜምበር ወይም ኤሌመንት ስላላቸው ምንድናቸው ማለት ነው? ኢኩቫለንት ናቸው ማለት ነው። ኢኩቫለንት ናቸው ማለት ነው። ሜምበሮቹ ውስጥ ያለው ነገር የተለያየም ሊሆን ይችላል፣ ግን በቁጥር እኩል መሆን አለባቸው ማለት ነው። ሁለተኛ ኤግዛምፕል ምንድነው? ኤ ፒ ኪው አር ኤስ አለው፣ ቢ ኪው አር ፒ አለው። ኢና ኤፍ እኩል ናቸው። እዚህ ጋር ስንት ሜምበር አለን? ፒ አንድ ኪው ሁለት አር ሶስት፣ እዚህ ጋር አራት ኤሌመንት አለን፣ እዚህ ጋር ሶስት አለን። ስለዚህ እኩል የሆነ ሜምበር ስለሌላቸው ኢኩቫለንት ሴት አይደሉም ማለት ነው። እነዚህ ኢኩቫለንት ሴት አይደሉም ማለት ነው። ኢኩቫለንት ተማሪዎች፣ አሁን እዚህ ጋር ማወቅ ያለባችሁ ሁሉም እኩል የሆኑ ሴቶች all equal sets are equivalent ሁሉም እኩል የሆኑ ሴቶች ኢኩቫለንት ናቸው። ኢኩቫለንት ግን ኢኳል ሴት ሊሆን አይችልም ማለት ነው። ለኤግዛምፕል ከላይ አይተናል። ለዚህ ተማሪ አንድ ኤክሰርሳይዝ አለ እዚህ ጋር፣ እሱን ራሳችሁ ትሰራላችሁ ማለት ነው። ሌላው ሰብሴት ነው። a set is said to be a subset of b if all elements of a are also an element of b and written as a is subset of b ተማሪዎች እዚህ ጋር ሰብሴት ማለት ሁለት ሴቶች ካሉ ኤ እና ቢ አንዱ የሌላኛው ሰብሴት ነው የምንለው። የመጀመሪያው ለምሳሌ ኤ እንበል፣ ኤ አንድ ሁለት አለን፣ ቢ ልበል እና አንድ ሁለት አምስት ቢሆን ምንድን ነው? ኤ ኢስ ሰብሴት ኦፍ ቢ ለማለት የኤ ኤሌመንቶች በሙሉ ቢ ላይ መገኘት አለባቸው ማለት ነው። የኤ ኤሌመንቶች በሙሉ ቢ ላይ መገኘት አለባቸው፣ መኖር አለባቸው። ኤ ኢስ ሰብሴት ኦፍ ቢ ለማለት ማለት ሲምቦሎችና ሰብሴት ለመጠቀም እቺ ሲምቦል ሲን አርገን ከታች ስላሽ እናደርጋለን ማለት ነው። ሌላው ምንድነው? ኢምፒቲ ሴት ኢዝ ሰብሴት ኦፍ ኤኒ ሴት። ኢምፒቲ ሴት ለማንኛውም ሴት ሰብሴት ሊሆን ይችላል ማለት ነው። እዚህ ጋር አሁን ኢምፒቲ ሴት ኢዝ ኢምፒቲ ሴት ኢዝ ሰብሴት ኦፍ ኤ ማለት እንችላለን። ኢምፒቲ ሴት ኢዝ ሰብሴት ኦፍ ለቢ። ኢምፒቲ ሴት ለማንኛውም ሴት ሰብሴት ነው ማለት ነው። እስኪ እዚህ ጋር ኤግዛምፕል ነው። ሌት ኤ ኤ ሲ ኢ አለን፣ ቢ ደግሞ ኤ ኢ አይ ኦ ዩ አለን። ኢዝ ኤ ሰብሴት ኦፍ ቢ። ተማሪዎች ሰብሴት ለማለት የኤ ኤሌመንቶች በሙሉ ቢ ላይ መኖር አለባቸው ብለናል። እስኪ አሁን እዚህ ጋር ኤ ላይ ኤ ሲ ኢ አለ፣ እነሱ ቢ ላይ መገኘት አለባቸው። ኤ አለ እዚህ ጋር፣ እዚህ ጋር አለ ኤ? አዎ አለን። ሲ አለ እዚህ ጋር፣ እዚህ ጋር አለ ሲ? የለም። እዚህ ጋር ሲ የለም። ኤ አለ እዚህ ጋር፣ እዚህ ጋርም አለ። ስለዚህ ሲ የዚህ የቢ አባል ስላልሆነ ኤ ላይ አለ፣ ነገር ግን ቢ ላይ ስለሌለ ኤ ኢዝ ኖት ሰብሴት ኦፍ ቢ እንላለን ማለት ነው። ኤ ኢዝ ኖት ሰብሴት ኦፍ ቢ እንላለን ማለት ነው። ኤ ኢዝ ኖት ሰብሴት ኦፍ ቢ፣ ምክንያቱም የኤ ኤሌመንቶች በሙሉ ቢ ላይ መገኘት ስላለባቸው፣ ነገር ግን እዚህ ጋር ሲ ምን ላይ? ቢ ላይ ስለሌለ ኤ የቢ ሰብሴት አይደለም ማለት ነው። ሁለተኛውን ኤግዛምፕል እኔ ሌት ኤም እኩል ይሆናል ኢምፒቲ ሴት አለን። ኤን ደግሞ ኤ እና ዲ ይዟል። ዘንቹ ዘ ፎሎዊንግ ኢዝ ትሩ አለ። አሁን ኤም ኢዝ ሰብሴት ኦፍ ኤን አለ። ኤም ኢዝ ሰብሴት ኦፍ ኤን አለ። አሁን ኤም ምንድን ነው? ኢምፒቲ ሴት አለ ሲንስ አሁን እዚህ ጋር
empty set is a subset of any set, right? Any set. Therefore, M subset of N is what? True normal. True normal. Empty set is yamaninyom set subset liyon chalam. N is the subset of N itself. On zigaramu mendno tamaruch. Maninyom set yarasu subset no. Since any set is a subset of itself. Maninyom set yarasu subset no. Selezi n subset of n is romano true no malat. Yarasu subset. On tamaruch ziga let a 5, 7, 9. Then list all subsets of A. Like, on this idea, man alle. Ski A in the screen. Man alle. A ammas sabazat imi balumi baru chalut. This is yesit A subset which bhamulun naota ski. Imagine 5 is subset of A. Chin brison netta kamalle. Elas sabat subset of A. Dagana. Manalan. Zat ay. Subset of A. Dagana manik aranal. Empty set. Subset of A. Nalalam malatan. Anuziga. Subset. Lamautak. Mendunum taka. E. Presum taka. Machin danuras hamalatan. Ela proper subset. No. Proper subset. Set is said to be a proper subset of set B, written as A is a proper subset of B if and only if A is subset of B and B has at least one more element. B has at least one more element. Tamaru, ziga proper subset menne lao mende nao. Hula seto chalu, A na B mi palu seto chalu. Mende nao hula criteria ma maala tala ba proper subset la maala. Yemajemmerao, A is subset of B مهون عالبت. إما جمعرو. هلو مي A ممبروش B لائلي نو بيقبال. نگر جين B باان دي لمنتوين بوه كزاوة لائي بالو ممبروش مبلت عالبت. بك اللالو من دنو B is not the subset of A مالت. B has one more element. Element than A مالت than A band element وين band member مبلت علبت مالت نو زيجا هولت رولو تشالو نوت عند نوت نو زيجا empty set is a proper subset of any other set خلين داينو empty set is subset of any other set and also empty set is a proper subset of any other set empty set ለማንኛውም set subset ነው እንደገና ለማንኛውም set proper subset ነው ማለት ነው. Any set is not a proper subset of itself. ማንኛውም set የራሱ proper subset አይደለም. ነገር ግን ማንኛውም set የራሱ subset ነው. Proper subset ግን አይደለም ማለት ነው. ለምሳሌ እን ኤግዛምፕል ነው. Let A A E C ያለን B ደግሞ A C D E ያለን is a proper subset of B ala on solution solution tamaruj proper subset la malat majemmera hulet goch mo malat allo majemmera ihenyaw yezi subset mo allebat hullu yezi elementoch yezi ust mo nor allebat majemmera ro leski a subset of b true mo allebat manno a yezi ust alla yezi ust mo alla e alla zimga e alla c alla zimga c alla እዚ ቺትሩናት ማለት ነው. ሁለተኛው ደግሞ ምንድነው? B has one more element. Element than A. እስኪ እንየው. One more element. ምን አለበት ማለት ነው? እዚ ጋር D አለ. እዚህ ጋር ግን የለም.
سلازي A is proper subset of B. جنو true نو مالات true نو مالات بيجلب بقدن B is proper subset of A بيهونجن هاي هونم تماري سينا مثالي نيون example اني let D D من جنو MPT set نو E دمو A نا دي عالن then which of the following is true عالن D is the proper subset of A عالن D is D is a proper subset of A. Aun A, empty set, leman ninyong set, mendino, proper subset no adal, true no malat. True no malat. Hulat tanyo, B lai, minilal, E is proper subset of A itself. Inyo, man ninyong set, larasu proper subset, lihun, aichalam. Salazi e mendino malo, false no malat. False. And in your seat, Larasu proper subset, Leonachi. Example 3 next. Let A, A, C, 5 Allen, then list all proper subset of set A. Aun, proper subset to chun nota. Let A mallet, A Allen, C Allen, na 5 Allen. Proper subset. A is proper subset of A itself and again C proper subset of A now and again Hela 5 is proper subset of A now Hela mani karanal implicit is the proper subset of A in yon and implicit leman in yon set proper subset no malatam. Lelaw tamari Venn diagram. Venn diagram. Venn diagram malaman malatam. Is a diagram that shows a collection of numbers or objects in a circle malo. Venn diagram malat collection of num kutrochin wim object ochin a circle ust minnasayibet system no malat. Lam sali A 1 5 6 al. Inyom Venn diagram tatakman lamasayet mindino yo circle insalala. سرکن سرالن هزه یا دینو تیارگ نبته ایلمن وی ترزیگان نسک امتوالن وستی اللو تنوانا چو اند امست سدست نسک امتوالن وین دیاغرام مالن ایو نمبرو چن ویم دمو اوبجکتو چن بسرکلو کمت با سیستم نو مالن لاتین اگزامپل لید A 1 4 5 and B 1 4 5 and 6 A is proper subset of B هون A is proper subset of B تکن مالن یه ایلمنتوش بامونو بی لعلو اگر گیم بی اتلیست با آن دی ایلمنتی بالتوال مانو لعی یاون با مانو بسیدست This relation in Venn diagram is represented as آنه هین با Venn diagram بناسایو مجم مره لکو مانو بی نو آن دارا تام سیدست آل مستلای دمو مانا لن ای آل تنشون تنش کتر ازون ویم یهی نیو لذی نیو سبزیت نو مالد نیه وست. آن ایست مان مانال. آن داره تامستال. آن آرد تامستال. هزیست آل مالد ای راسو بتلک اسر کلوست اصلال. ای سبزیت اف بینو مانو. خزه بیلا یالس افنو کتر و چلین سفال مانو. مان نه افنو سدست نو مانو. یهی مان نورمالایتن ای سبزیت اف بی مالد انشلال مالد نو. ایلاو تماروش یونیان نو. Union. The union of set A and B denoted by A union B and read as A union B malat. The set of all elements which belongs to A and when A or B malat. Min malat no union malat and lay man. Attack alay malat. A lay allo, B lay allo, and lay. Hulunum sabisa and lay argan since facho union in alam. Example in iski. A source tarat tamis sedestallo B aras sedest cementasalan. Then find A union B. Ahun A union B union malat hulun matakalai malat. Z A union B malat A union B malat hulun numinsafo. Source arat amist sedest zigamani karanal cement na asr. So let's A union B signal, A'm lie, B'm lie, yallo hullu nim, pa'an de lie argan sinsak,
A union B እንላለን ማለት ነው ሁለተኛ ኤግዛምፕል if A A E I O አለ B ላይ A E I አለ ስለዚህ A union B ለማግኘት እዚህ ጋር ምን ድረም እናደርገው M ላይ ያለውን B ላይ ያለውን በጋራ አንድ ላይ አድርገን ነው የምንጽፈው ማለት ነው A አለን እዚህ ጋር E አለን እዚህ ጋር I አለን ከዛ ማን ይቀረናል O ይቀረናል ማለት ነው ስለዚህ ይቀር ኤሌመንት የለም እዚህ ጋር ያሉት B ላይ ያሉትም A ላይ ያሉትም አንድ ላይ ጽፈናቸዋል ማለት ነው ስለዚህ ሁለቱን ሴት ላይ ያሉት አንድ ላይ ስንጽፋቸው A union B ብለን እንጠራለን ማለት ነው ኦኬ ተማሪዎች ሌላው intersection of sets ነው intersection ማለት ምን ማለት ነው the intersection of two given sets A and B denoted by A intersection B is the set of all elements set of all elements that are common to both sets ማለት ነው አሁን ሁለት ሴቶች A እና B ካሉን intersection ስንል A ላይ ያለ B ላይ ያለ የጋራ ማለት ነው ለምሳሌ እዚህ ጋር A A B C E D ያለው B ደግሞ I E U A O አለው አሁን እዚህ ጋር A intersection B ማለት ምን ማለት ነው M ላይ B ላይ ያለ ማለት ነው አሁን A እዚህ ጋር ነው A እዚህ ጋር አለ እዚህ ጋር ማለት ስለዚህ የጋራ ነው ማለት ነው A ሌላስ B አለ እዚህ ጋር እዚህ የለም ስለዚህ B ጋራ አይደለም ማለት ነው C እዚህ ጋር አለን እዚህ የለንም Cም የጋራ አይደለም ማለት ነው E እዚህ አለን እዚህም አለን ስለዚህ ኢም የጋራ ነው ማለት ነው D እዚህ አለን ሌላ ማን አለ እዚህ D የለንም ስለዚህ A intersection B ማን ነው ማለት ነው A እና E ናቸው ማለት ነው ሁለቱ ብቻ ናቸው ማለት ነው A intersection B እዚህ ጋር እስኪ ሁለተኛ ኤግዛምፕል if A ኩኖ 479 አለን B ላይ ደግሞ A E I አለን then find A intersection B A intersection B ማለት M ላይ ያለ B ላይ ያለ እዚህ ጋር 4 አለን እዚህ የለም እዚህ ጋር 7 አለ እዚህ የለም እዚህ ጋር 9 አለ እዚህ የለም ስለዚህ ምንም የለንም ስለዚህ ምንድነው ማለት ነው empty set ነው ማለት ነው ተማሪዎች intersection ማለት ምን ማለት ነው ሁለቱም set ላይ ወይ 3ም ሊሆን ይችላሉ የጋራ ያሉ elementsዎች ወይም ሜምበሮች ናቸው ማለት ነው ተማሪዎች ይሄ ቻፕተር 1 መጨረሻ ነው እንደን ጥያቄዎች ካላችሁ ቴሌግራም ቻናል ላይ ጠይቁኝ አመሰግናለሁ መልካም ጊዜ ይሁንላችሁ